ሊቀ ጳጳሱ ድሜጥሮስ፣ ሕጋዊው ድሜጥሮስ፣ ድንግሉ ድሜጥሮስ። እንዲያው ሕጋዊ ሆኖ ድንግል አለ እያቸው ሚስት ያለው ግን ድንግል ነው። አንዱ እኔ ፖለቲከኛና ታማኝ ነኝ አለ። ሁለቱ ይገናኛሉ። እኔ አለ ፖለቲካና ታማኝ ነኝ አላትኝ። እሷ ደግሞ እኔ ደግሞ ሴተኛ ዳሪና ድንግል ነኝ አለች። ሴተኛ ዳሪ ሆኖ ድንግል አለ። ይሄ ድሜጥሮስ ግን ድንግል ነው፣ ደግሞ ሕጋዊ ነው። እንዴት ነው ስንል ድሜጥሮስ የአርማስቆስ ልጅ ነው። ልዕልተ ወይን ሚስቱ ደግሞ የደማስቆስ ልጅ ናት። የወንድምና የእህት ልጆች ናቸው። የወንድምና አንድ ሰው ልጆች ያጎቷ ልጅ ነው። በዘመኑ አሕዛብ የበዙበት ክርስቲያኖች ደግሞ ያነሱበት ነው። እንዲያውም በአብዛኛው የሌሉበት እነሱ ብቻ ናቸው፣ ቤተሰብ ብቻ ናቸው ክርስቲያኖች ማለት ነው። እንደ ዛሬ ወንዝ አልፈህ ምን ብለህ የምታገኘው የለም ማለት ነው። እሷም በአንድ ቤት ነው ያደጉት። እህትና ወንድም ናቸው። አባትና እናቷ እሷም ለአቅመ ሔዋን ስትደርስ እሱም ለአቅመ አዳም ሲደርስ ጨነቃቸው። እንዲህ እንደ ዛሬ ወንዶቹና ሴቶቹ በራሳቸው ጨርሰው መጨረሻ ላይ ሽማግሌ የሚላክበት ጊዜ አለ አይደል? አባትና እናት ነው የሚወስዱ። ሚስት ፈልጌልሃለሁ፣ ሚስት አጭቼልሃለሁ ነው እንጂ የሚባለው ማናት ማነው ምንድነው የሚለው ቤተሰብ ነው። ቤተሰብ እንደው እነዚህ ልጆች እኮ ለአቅመ አዳምና ለአቅመ ሔዋን ምን እናርጋቸው ሲባል ማጋባት አለብን ሲባል እሱን ለሌላ ሴት እሷንም ለሌላ ወንድ እንዳያጋቡ ሌሎቹ አሕዛብ ናቸው፣ ያልተጠመቁ ናቸው። አሰቡና አይ በቃ ሕንፃ ሥጋ ቢፈርስ ይሻላል፣ ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ቢፈርስ ይሻላል። ምክንያቱም ከሥጋዊ ዝምድና መንፈሳዊ ዝምድና ስለሚለው፣ ከሥጋዊ ሕግ መንፈሳዊ ሕግ ስለሚለው የሃይማኖት ይበልጣል። ስለዚህ ሁለቱንም እናጋባቸዋል ነው እሱ ወንድምና እህት ነው። እሱን ምን ብለው ነገሩት? እህትህ ልታገባ ነው አሉ። እሷን ምን ብለው ነገሯት? ወንድምሽ ሊያገባ ነው አሉ። እሱም እህቴ ልትዳር ነው እያለ ድግሱን ይደግሳል። እሷም ደግሞ ወንድሜ ሊያገባ ነው እያለች ድግሱን ትደግሳል። መጨረሻ ላይ የሰርጉ ዕለት አይ ሁለታችሁ እኮ ነው የምትጋቡ ነው። እንዴት ብለን ወንድምና እህት አይደለም? አይ ካልሆነማ እናንተ ማትጋቡ ከሆነ ለሌላ እናጋባችኋለን አሉ። ምን ይሁን ወዲያውኑ ወደ ጫጉል አስገቧቸውና መጋረጃ ጥለውባቸው በር ዘግተውባቸው ሄዱ። በዚህም ጊዜ እሷ ምን አለችው መሰላችሁ? ወንድሜ አለችው፣ አቤት እንዲያው እኔን ንቀህ ነው ወይስ ዝምድናውን ነው የናቅኸው? ማንኛውን እንደናቅህ ንገረኝ አለችው። እሱ ደግሞ ምን አላት? እኔስ አንቺንም አልናቅኩም ዝምድናውንም አልናቅኩም። የአባታችንንና የእናታችንን ፈቃድ ለመፈጸም መጽሐፍ አባትና እናትህን አክብር፣ ልጆች ሆይ ለወላጆቻቸው በጌታ ታዘዙ ይላል። አንደኛ እንዳይረግሙ፣ ሁለተኛ ደግሞ ለአሕዛብ እንዳያጋቡን ብዬ ነው። ነገር ግን ፈቃደኛ ከሆንሽ ምን ችግር አለው? ለምን ዝም ብለን አንኖርም ማለት ነው። ይቻላል ማለት ነው። ሁለቱ ተስማሙ። አንድ ምንጣፍ ላይ ተኝተው አንድ ልብስ እየለበሱ 48 ዓመት ነው። አንድ አባት ወደ ገዳም ገብተው ገና አዲስ እንደመነኑ አበምኔቱ ጠራና አባ አላቸው፣ አቤት እንዲያው ዝሙትና ፍቅረ ነዋይ ጠፍቶልዎታል አላቸው። አዎ ዝሙቱን
ፍቅረ ነዋይ ገንዘብ መውደድ፣ ዝሙት ጠፍቶልኛል አሉ። ጠፍቶልዎታል? እሺ አንድ ጥያቄ እስኪ ልጠይቅዎት። እሺ አንዲት ሴት መጥታ ካጠገቦ ብትተኛ ወንድ እንደተኛ አድርገው ይቆጥራሉ ወይ ያላቸው? አይ ወንድ እንደተኛ አድርጌ አልቆጥርም፣ ነገር ግን ላለመሳሳት ራሴን እገዛለሁ። ሁለተኛ ጥያቄ ልጠይቅዎት። እሺ አሁን ፊት ለፊት ላይ ወርቅ ተከምሮ ብር ተከምሮ ቢያዩ የሰነበተ ሬሳ